በሽታ ትጋለጣለ ስትታመም ደግሞ ህክምና አታገኝም ያለው ሲቃይ በጣም ሲቃይ አለ ሲኦል ውስጥ መኖር ይሻላል ብዬ አስባለሁ ጎዳና ላይ ከመኖር ማለት ነው እና አልጨረስን ጨረሰን የጨረስን ደግሞ መንግስት በሚያመጣው የስራ እድል ተወዳድረን ከዚህ ህይወት ወደ ተሻለ ህይወት ማለፍ ነው የምንፈልግ ስሜ ውይይትነት ታለማ እባላለሁ። በአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ክፍለ ከተማ በጥዳት ስራ ላይ ነው ተሰማርቼ እየሰራሁ የምገኘው እና የነበርንበት ያው ጎዳና ላይ ነበር። ተጎዳና ተነስተን ነው እዚህ ጋ ያለን ማለት ነው። አይ ያው ህይወቱ በጣም አስከፊ ነበር። ያው እንደምታየው ቀን ፀሐይ አለ፣ ማታ ደግሞ እዚህ አትተኛም ተነስ ይላል ፖሊስም። ፖሊስም ማታ ያረጉጠናል፣ ዝናብ አለ እና ህይወቱ በጣም ከባድ ህይወት ነበር። የነበርንበት ህይወት ማለት ነው። ከዛም በፊት ያው እንደምታውቀው ጎዳና ላይ ነበር ነው የምንተኛው። ወደ ከዛ እዛ አካባቢ ወደ 8 አመት ምናምን ተኝቻለሁ። 2006 ጀምሮ እስከ 2012 ድረስ እዛው አካባቢ ነበር ነው። ያው በተስፋ መቁረጥ የጎዳና ኑሮ እንደምታውቁት ክረምቱ ዝናቡ ከባድ ነው፣ ዶፉ ከባድ ነው፣ በጋ ጊዜም ፀሐዩ መከራ ነው። ውሃ ብትጠማ ራሱ ውሃ የሚሰጠልን ምግብ የሚሰጠልን። አሁን መጀመሪያ የነበርንበት ብዙ አዲስ አበባ ውስጥ ከተማችን ውስጥ ያው ያገኘነውን ስራ እየሰራን ቤትም ከፍሎ ለማደር ገንዘብ ስለሌለን አስፋልት ዳር ነበር የምናድረው ማለት ነው። በዛ አጋጣሚ ሰራተኛና ማህበራዊ አፍሶ ወደ አቃቂ ቃሊቲ ተቋም ወሰደ። ተቋም ተወሰደ በኋላ የህይወት ክህሎት ትምህርት አስተምሮ ሲያበቃ ስራ ትይዛላችሁ ተረጋጉ እያለ ለዘጠኝ ወር ያክል ምናምን ስልጠና ሰልጥኖናል። ከሰለጠን በኋላ በስድስተኛ ወር ነው ምናምን የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ መታይታል ስራ ትገባላችሁ ብላ ነበረ። በዛ መሰረት ወደ ስራ አስገብተናለች። ያው አሁን እንዳልኩ ተደሞዛችን ተሚከፈለን ደሞዝ አኳያ ስራውን ላለማጣት ወደዛ ህይወት ላለመግባት ያው ባለን ነገር እንደ ማህበርም ነገ የሆነ ነገር ችግር ቢወርቅብንም እንደ እድር ነገር ገብተን የሆነ ሰው አጋጣሚ ሰውንና የሆነ እንቅፋት ወይንም የሆነ ችግር ሲያጋጥመው ከዛ ተተቀመጠ ብር ላይ ለዛ ሰውዬ ይሰጠዋል እንደ መቋቋሚያ ማለት ነው። እና በዛ አይነት እኛ በራስ በራሳችን ተደጋግፈን ያለን። በዛ አጋጣሚ ጥፈት ቤቱም አሁን ያለንበት ጥፈት ቤት እንደ ጥፈት ቤት ጽዳት አስተዳደር ጥፈት ቤት የተለያዩ ድጋፎችን ያደርግልናል። ሆኖም ደግሞ አሁን እንደሚታየው እዚህ ጋም እንዳየ ሌላ ቦታም የተለወጡ ሰዎችም አሉ። ራሳቸው ትርፍ ስራ የሚሰሩ አሉ። ቀጣይ ሌላ አላማ አለን ብሎ የሚያስቡ ሰዎች አሉ። ምስት አገብቶ የወለዱ አሉ። እናት አባታቸው ጋር የተገናኙ ከአምስት ዓመት አስር ዓመት እስከ 20 ዓመት የተለያዩ ሰዎች ተገናኝቶ በዚህ ስራ አጋጣሚ ያለው ነገር አጠራቅሞ ሰው የሆኑ አሉ። ወደ ትምህርት ተመልሰው የሚማሩም አሉ። እና በመደጋገፍ በኩል ያው ከነበርንበት ህይወት አኳያ እዛ ጎዳና ላይ በነበርን ሰዓት አንድ ላይ ተሰብስበን ነበር። ሆነ ቦታ ላይ ተኝተን ያው ተገዳድፈን የምንኖር አሁን ደግሞ የተሻለ ያለንበትም በተቋም ላይ ስለሆነ ተገዳድፈን ነው ያው እየኖርን ያለን። ወደ 30 ሰው የሚሆን ማህበር አለን። ይሄ ማህበር እስከ ከተማ ድረስ ይንቀሳቀሳል። እከሌ ስራ ለቋል ብሎ ከተደወለ ከዛ ከማህበሩ ብር ተቀንሶ ሰውዬ የሄደበት ቦታ ተፈልጎ ወደ ስራ እንዲገባ ይደረጋል ማለት ነው። እና በዚህ ስንደጋገፍና ከጎን ሁላችንም እንደይት እንደ ወንድምነታችን ጸባያችንም ሱሳችን ሁሉ ተቻችለን እስካሁን ያው ከ900 በላይ አለን። ጥፈት ቤቱንም በዛ አጋጣሚ ከመጣን ጀምሮ አመት ከምናምን ሆኖናል። እንዳልኩት በጣም እኛን ስንመጣም በጥሩ ሁኔታ ተቀብሎናል። አሁንም ጥፈት ቤቱ የጽዳት አስተዳደር በዛ አጋጣሚ ማመስገን እንፈልጋለን፣ ድጋፍ እያደረገልን ያው እንደየመልካችን የተለያየ ሀሳብ አለ። ያው በዚህ ደግሞ ይሄንን ቆሻሻ እየሰራው ይሄን ደግሞ እዚህ መቼም ሰው አልሆን ምናምን ብሎ ሰዎች ስራውን እንዳይለቁ በመምከር እነሱን በማጥናናት ነገ የተሻለ ነገር ይመጣል ማለት ያው እንዳልከው ከመሀላችን የተለያዩ ልጆች አሉ። ስራውንም ለመልቀቅ የለቀቁም አሉት አቅም በላይ ሆኑ ማለት ነው። ግን እንዳይለቁ እነሱን እየመከር የተሻሉ ሰዎች ማለት ነው። እነሱን እየመከር አሁን ባይዘው ያው እንደ አዲስ አበባ በየወረዳው ተበትነናል። ስለዚህ ያው በስልክም በምንም እየተገናኘን አንድ 30 ምናምን ማህበሩ ላይ ያለን ማለት ነው። ሌሎችም ያው እንዲገቡ እየሞከርን ነው። ስለዚህ አሁን ዋናው አላማችን ማህበሩ ለሚመለከተው አካል ቦታ ቢሰጡን እዛ ጋር ያው ስፖንሰር ማገኘን በራሳችንም በማህበሩ የሆነ ቆርቆሮ በቆርቆሮ ቢሆን ሰርተን ለመኖር ነው፣ ከክራይ ለመውጣት ማለት ነው።
እና እንደዛ አስበን እየሰራን ነው ወደፊት እቅዳችን ብዙ ነው ሰፊ ነው ለምን ሁሉም ሰው ጎዳና ላይ አልተወለደም ከጎዳና ከተነሳን በኋላ ሁላችንም የራሳችን ፕላን ይዘን እቅድ ይዘን እየተንቀሳቀስን ነው ለምሳሌ እኔ ወደፊት እዚህ ጽዳል ላይ ቀራለሁ በያላስብም ትምርተንም ተምረ ከ12 ነው ያቆምኩት ያን ትምርተንም ጨርሸ ወደ ሌላ መንግስት መስሪያ ቤት መግባት ፈልጋለሁ ከዚህ ጎን ለጎን ደግሞ ራሴን ንግድም ሰርቼ ራሴን ለውጬ እንደውም ጎዳና ላይ ያሉ ሰዎችን ለማገዝና አንድ ሁለት የሚሆኑ ሰዎችን ራሱ አሁን ራሱ ሙሉ ደሞዝ ይወሰደን አይደለም ከ8 ሰው በላይ ስራ አስዘናል እኛ ራሱ ማለት ነው በዛ በማበሩ ሰብሰብ እናረጋጋው ብር ስራ እናስዛለን ዝም ብለን አናልፍም ጎዳና ላይ አይተን ማለት ነው ቀጣይ እቅዳችን ምንድነው ማህበሩን ጠንከር አድርገን ሰብሰብ አድርገን ብዙ ሰው ከገባልን በኋላ ጎዳና ላይ ያሉ ወንድሞቻችን እንደኛ ወደ ስራ እንዲገቡና ከዛ ጎዳና እንዲወጡ እንፈልጋለን ራሳችንማ አሁን ከመንገድ ጥርጋ ከፍ ብለን ወደ የተሻለ ኑሮ ወደ ራሳችን ሰርተን ቤት ለመኖር ንግድም ሆነ ንግድን ለማትረፍ ልጅም ወልደን ለመሳብ ብዙ እቅዳለን ያው ወደፊትም አላማችን ያው የነበርንበት ጎዳና ቢሆንም ሰው ጎዳና ላይ አይፈጠርም ሆነ በሆነ ባው በቃ ተኖር ወድነት አቋያ ያው ቤተሰብ ማጣትም ሊሆን ይችላል በተለያየ ቸዝ ነው ወደ ጎዳና የሚወጣ እንጂ እዚህ አሁን ውስጣችን ላይ የተማራል ዲፕሎማ ዲግሪ ሁሉ ያለዋል አሁን ለጊዜው እዚህ ጋር እንትናል እንጂ ትምርትም አሁን ገብቱ የትምርቱ ለመጨረስ የሚማርሰዋል ስለዚህ እኛ አሁን ጥዳት ላይ መኖር አንፈልግ ትምርታ ያልጨረስን ጨረሰን የጨረስን ደግሞ መንግስት በሚያመጣው የሥራ ዕድል ተወዳድረ ከዚህ ህይወት ወደ ተሻለ ህይወት ማለፍ ነው የምንፈልግ ይሄ እንደ መግቢያ ነው እንጂ ጥዳት ላይ ሁሌ መኖር አንፈልግም ስለዚህ ያው እንደማንኛቸውም ሰው በትምርት ደረጃችን መሰረት የተሻለ የሥራ ዕድል መንግስት በሚያመጣው መሰረት ተወዳድረን አልፈ እንደ ሰው ህይወት መምራት ነው የምንፈልግ ያው ይሄን ስራ ከገባን ወዲህ ብዙ ነገር ችግሮች ያጋጥሙናል ችግሮቹ ግን ተቃቆመን እየሰራን ነው ያን የጎዳና ኑሮ አይበልጥም ብለን ማለት ነው ለምሳሌ ቆሻሻን ስናጓጓዞ አንዳንድ ቦታ ላይ አሁን ለምሳሌ እዚህ አይታል ጋሪ ይኖራል አሁን ወደኛ ብትመጣ ቦሌ ወረዳ ሰበት ደግሞ ጋሪ አይኖርም ያ ቆሻሻ በእጅ ነው በመዳበራ ነው የምትጎትቶ እና የአዲስ አበባ ከተማ አስተዳደር ያው ከዜሮ አንስቶ ለዚህ ስራ አብቅቶናል በዛ አጋጣሚ እናንተን ከተማ አስተዳደሩን ማመስገን እንፈልጋለን አለንበት ድረስ እኛን ቃላችንን ወይንም ያለንበትን ሁኔታ ለማያት እዚህ ድረስ በመምጣታችሁ ጅጋር ግን በጥፈት ቤቱም ወይንም ባለንበት ተቋም ስም እናመሰግናለን ማለት ነው ይሄን እድል እየሰጡን የከተማ አስተዳደር ከንቲባ አዳነች አቤቤን እውነት ለማናገር ቆሞ ምግብ ሲሰጡን ከዛ በፊት እኔ ሰው ነኝ ብዬ ምላሴን አላሰብኩም ነበር እንዲያጋጣሚ የሆነ የምሳ ግምጃ ላይ ከንቲባ ጽፈት ቤት ሄደን እዛ ቆሞ ምሳ ሰጡን ከዛ በኋላ በቃ ተስፋ አገኘን ሰው እንሆናለን ብለ ያሰብነው አሁን ሰው ነን እውነት ለማናገር ሰው ማልቆምናል ማለት ነው።